سلام وداجوج انديت ناچو ሁላችሁም በእያላችሁበት ሰላማችሁ በዝት ይበል። ዛሬም በሌላ አዲስ ዝግጅት በሌላ ቪዲዮ ተመልሰን መጥተናል። በዛሬው ትምርታችን ታማኝነትን መለየት የሚያስችሉሽን 8 ስነ ልቦናዊ ምልክቶች እንመለከታለን። ሁላችንም ጥሩና ታማኝ ፍቅር አጋር እንዲኖረን እንመኛለን። ነገር ግን በተለያዩ ምክንያቶችና አጋጣሚዎች ከማይሆን አይነት ሰው ጋር ገጥመው ዋጋ እየከፈሉ የሚገኙ በጣም ብዙ ሰዎች አሉ። ከነዚህ ሰዎች መሃል ደግሞ ከማይሆን አይነት ወንዶች ጋር ገጥመው ህይወታቸው የተበላሸባቸው ሴቶች ቁጥር ቀላል አይደለም። እኔ ያለሽበት የፍቅር ግንኙነት ውስጥ መተማመን ከሌለ ደህንነት አይሰማሽም። ሁሉም ነገር ንፋስን እንደመከተል፣ ጉም እንደመጨበጥ ወይም ውሃ እንደመውቀጥ ይሆንብሻል። ስለዚህ በዛሬው ቪዲዮ ወንድ ልጅ ታማኝ ሆኖ ሊዘልቅ እንደሚችል የሚጠቁሙ 8 ስነ ልቦናዊ ምልክቶችን እንመለከታለን። እነዚህን ምልክቶች ተንተርሰሽ ጓደኛሽን መመዘን ወይም ደግሞ ገና የፍቅር ግንኙነት ውስጥ ካልገባሽ ለመግባት በምትወስኝበት ጊዜ እነዚህን 8 ነገሮች እንደ መስፈርት መጠቀም ትችያለሽ። የመጀመሪያው የቀድሞ ፍቅረኛው ላይ ወስልቶ አያውቅም። ይኸውልሽ የቀድሞ ማንነቱ ስላሁን ባህሪውና ወክታይ ሰበናው በጣም ብዙ ነገር ይጠቁማል፣ በጣም ብዙ ነገር ይናገራል። ከዚህው ነታማምለት አይቻለም። ነገር ግን ይሄ ማለት ሰዎች አይቀየሩም፣ አይለወጡም፣ አይሻሻሉም ማለት እንዳልሆነ ይገባሻል። ስለዚህ በህይወቱ አንድ ጊዜ በሆነ አጋጣሚ ወደቀ ወይም ሳተ ማለት ያ ሰው እድሜ ዘመኑን ታማኝ መሆን አይችልም ማለት አይደለም። ነገር ግን ደግሞ ያለፉ ታሪኮችን ሙሉ በሙሉ ችላ ብሎ ማለፍም ተገቢ አይደለም። ምክንያቱም ብዙ ጥናቶች የሚጠቁሙት ከዚህ በፊት የመወስለት ታሪክ ያላቸው ሰዎች ደግመው ተመሳሳይ ድርጊት የመፈጸማቸው ድል ከሌሎቻችን በሶስት እጥፍ ከፍ ያለ ነው። ስለዚህ ያለፍንበት የፍቅር ህይወት ውስጥ የነበረን ማንኛውም ታሪክ ቀጣዩ ህይወታችን ላይ የራስ የሆነ ተጽዕኖ እንደሚፈጥር ክሊኒካል ሳይኮሎጂ የተሰኘው የጥናት ወይም የትምህርት ዘርፍ ይናገራል። በዚህ መሰረት የፍቅር ጓደኛሽ ወይም አጣማሪሽ ካንቺ በፊት ለነበረችው ታማኝ ከነበረ ላንቺም ታማኝ ሆኖ የመስለቁ ነገር ከፍ ያለ ነው። ነገር ግን ባለፈው የፍቅር ህይወቱ ምን አይነት ሰው እንደነበር ከሱ ውጪ ሌላ የሚነግርሽ ሰው አለመኖሩ እውነቱን ለማወቅ ነገሮችን ትንሽ ከባድ ያደርግብሻል። ሁለተኛው ጥንካሬውን ብቻ ሳይሆን ድክመቶቹንም ይነግርሻል። አንካራ ጎኖችን ብቻ ሳይሆን ድክመቶችንና ክፍተቶችን ለፍቅር አጋር ማስረዳት የግልጽነት ጥግ ነው። እንደውም ሁሉ ጊዜ መልካምነቱና አንካራ ጎኖቹን ብቻ የሚነግርሽ ወንድ ወደ ህይወትሽ ከመጣ ነገሮችን በጥንቃቄ መመልከት ይኖርብሻል። ምክንያቱም በዚህ ምድር ላይ ፍጹም የሆነ ሰው የለም። ፍጹምነት ለሰው ልጅ የተሰጠ ማንነት አይደለም። በምንም መልኩ ራሱን ፍጹም አድርጎ ለማቅረብ የሚፈልግ ወንድ ከገጠመሽ ከመቼውም ጊዜ በበለጠ በፍቅር ህይወትሽ ላይ ቀይ መስመር የመብራት ወይም አደጋ ውስጥ እየገባሽ እንዳለሽ ማረጋገጫ ነው። ምን ማለት መሰለሽ? በጣም በቀላል አገላለጽ ሳስረዳሽ ይሄ ሰው ሁልጊዜ ጻድቅነቱን፣ ሁልጊዜ ትክክል መሆኑን፣ ሁልጊዜ ጠንካራ ጎኑን ብቻ የሚነግርሽ ከሆነ ግማሽ ማንነቱን እንጂ ሙሉ ማንነቱን እየነገረሽ አይደለም፣ እውነታውን ደብቆሻል ማለት ነው። ምክንያቱም 100% ከእንከን የጸዳ ወንድ ወይም ሰው የለም። ሶ እውነተኛና ታማኝ የሚባል አይነት ወንድ ከሆነ ድክመቱንም ጥንካሬውንም አይደብቅሽም። ስለዚህ እነዚህን ሁለት እውነታዎች የሚነግርሽ ወንድ የግልጽነትና የፍቅርን ትርጉም በትክክል የተረዳ ወንድ መሳሪ ነው። ግልጽ ንግግርና ውይይት ፍቅርን ምን ያህል እንደሚያሳድግና እንደሚያጠነክር ካንቺ የተደበቀ ወይም የተሰወረ አይደለም። ሶስተኛው ሊረዳሽ ወይም አንደርስታንድ ሊያደርግሽ የተቻለውን በሙሉ ያደርጋል። አንድን ሰው በቅጡ ሳንረዳ ወይም ቀርበን ሳናየው እወዳለሁ፣ እወዳታለሁ ብሎ መናገር አይቻልም። የፍቅር ግንኙነት ውስጥ ከገባችሁ በኋላ ያንዳችሁ መም የሌላችሁ ስቃይ፣ ያንዳችሁ ወለምታ ሌላችሁ ሊጠዘጥዝ ግድ ነው። ስለዚህ ያለሽበት ሁኔታ በቀላሉ የሚረዳና ነገሮችን ካንቺ አቅጣጫ ሆኖ ለመመልከት ጥረት የሚያደርግ ባንቺ ቦታ ሆኖ ለማየት የሚሞክር ወንድ እምነት የሚጣልበትና ላንቺም ታማኝ ሆኖ መኖር ሸክም የማይሆንበት ወንድ ነው። የሚረዳሽና ስሜትሽ በትክክል የሚገባው ወንድ
በምንም መልኩ አንቺን የመረበሽና ሰላም የመንሳት ፍላጎት የለውም። ምክንያቱም መረዳት ማለት ከየት እንደመጣሽ ወይም በምን ውስጥ እንዳለፍሽ ማወቅ ብቻ ሳይሆን ምን እንደሚሰማሽ ምን ሊሰማሽ እንደሚችል መገንዘብ ነው። መረዳት በውስጡ መልካምነት፣ ታጋሽነት፣ ርህራሄ፣ ደጋፊነት የተባሉና እነዚህን የመሳሰሉ ምርጥ ምርጥ የባህሪ መገለጫዎችን ያዘ ጉዳይ ነው። ስለዚህ የሚረዳሽ የፍቅር አጋር ብዙ ርቀት ሄዶ ሊያዳምጥሽ፣ ምቾት ሊሰጥሽ፣ በአጠቃላይ ከራሱ ፍላጎት ይልቅ ያንቺን ሊያስቀድም ዝግጁ ነው። ይሄ ስሜትሽን ለመረዳት የሚያደርገው ነገር ደግሞ መተማመን የሰፈነበት የፍቅር ህይወት ለመገንባት ቁልፍ ጉዳይ ነው። አራተኛው አክብሮት ነው። ታማኝነት የሚባለው ነገር የሚመነጨው በራሱ ከአክብሮት ነው። ላንቺ አክብሮት የሌለው ወንድ በምንም መልኩና በምንም መመዘኛ በምንም ምክንያት ታማኝ ሊሆንልሽ አይችልም። እንደ አክብሮት በብዙ መንገድ ሊገለጽ ወይም ብዙ መልክ ሊኖረው ይችላል። ከነዚህ መሃል ሐሳብሽን ማክበር፣ ልዩነቶቻችሁን ማክበር፣ ማዳመጥ፣ ህልምሽን እውን እንድታደርጊ መደገፍ፣ ገደቦችሽን ወይም ሊጣሱ የማይገባቸው ብለሽ የዘረዘርሻቸውን ነገሮች አለመጣስ ወይም ማክበር በዋናነት የሚጠቀሱ የአክብሮት መገለጫ መልኮች ናቸው። ስለዚህ መከባበር መረዳዳትን በመፍጠር በጣም መተማመን የሰፈነበት የፍቅር ህይወት መገንባት። እዚህ ጋር በጣም በተደጋጋሚ መከባበር ማለቴን ልብ በይልኝ። እሱ ያከበረሽ አንቺ የምትንቋሽሹና የምትነፍዩ ከሆነ ታማኝነቱን ጠብቆ ሊኖር አይችልም። አምስተኛው ወጥነት ነው። ሁል ጊዜም ስትፈልጊውና አብሮነቱ ሲያሻሽ በወጥነት የሚገኝ ወንድ ምን ያህል ታማኝ መሆኑና በየትኛውም ጊዜና በየትኛውም ሁኔታ የሚያሳፍር ቦታ ያለ መሆኑ ያለ መገኘቱ ማረጋገጫ ነው። እን ከዚህ በተጨማሪ ወጥነት የተላበሰ ወንድ ከሚችለው በላይ ሊሆንልሽ ወይም ሊያደርግ ቃል አይገባም፣ ነገር ግን ቃል የገባቸው ነገሮች አንድ በአንድ ይፈጽማቸዋል። በጎደሉና ባላደረጋቸው ነገሮች ልብሽ ተሰብሮ ማየት አይፈልግም። ስድስተኛው በጋራ እንድትሰሩ ፈቃደኛ ነው። የፍቅር ግንኙነት ውስጥ በጋራ የምታደርጓቸው ነገሮች፣ በጋራ የምትከውኗቸው ነገሮች ፍቅራችሁን ለማጽናትና ታማኝነትን ለማጥበቅ፣ ታማኝነትን አስጠብቆ ለመሄድ ትልቅ አስተዋጽኦ ትልቅ ሚና አላቸው። ሶ ልክ እንደምንቀበለው ሁሉ የምንሰጠውም ነገር ትልቅ ትርጉም አለው። ስለዚህ በጋራ የንግግር ክህሎቶቻችሁን ለማሻሻል ፈቃደኛ ከሆነ፣ ባህሪ ለባህሪ ለመግባባትና በሚገባ ለመተዋወቅ ዝግጁ ከሆነ፣ በቂ የጋራና የግል ጊዜ ለመስጠት የማይከብደው የማይቸግረው ወንድ ከሆነ በየትኛውም ጊዜ ታማኝ ሆኖ መዝለቅ አይከብደውም። የመጨረሻው ልቡ የሚገኝ ወንድ ነው። ብዙ ጊዜ እከሌ እኮ ልቡ አይገኝም ሲባል ሰምተሽ ሊሆን ይችላል። ሶ የፍቅር ግንኙነት ውስጥ ልቡ ከማይገኝ ሰው ጋር እንደመሆን አደገኛና አስቀያሚ ነገር የለም። ልቡና መንፈሱ አብሮሽ እንዳለ እርግጠኛ የምትሆኝበት ወንድ ካገኘሽ ይሄ ታማኝነቱን የሚያንጸባርቅ ከሁሉም የሚበልጥ ድንቅ መገለጫ ምልክት ነው።